ሰላም እንደምን አላችሁ የጆብ ፎር ኢትዮጵያ ተከታታዮች። ዛሬ እንግዲህ ይዤላችሁ የመጣሁት ኦንላይን ገንዘብ የምንሰራበትን ዌብሳይት ነው ይዤላችሁ የመጣሁት። ይህ ዌብሳይት እንግዲህ የተለያዩ ሰርቪሶችን በመመለስ ገንዘብ የሚከፍላችሁ ዌብሳይት ነው። ወደ ዌብሳይቱ ገብተን እናያለን ማለት ነው። አብራችሁን ቆዩ። የዌብሳይቱ ስም እንደምታዩት አፍሪሳይት ይባላል። አፍሪሳይት እንግዲህ የተለያዩ ሰርቬዎችን ጥያቄዎችን በመመለስ ሪዋርድ ፖይንቶችን እየሰጣችሁ ያንን ደግሞ ወደ ካሽ እና ወደ ኢቨን ወደ ሞባይል ካርድን መቀየር ትችላላችሁ ማለት ነው። ሆም ፔጁ ላይ እንግዲህ እንደዚህ ነው የሚመጣላችሁ። እስቲ አሁን ጆይን አድርገን እንሞክረዋለን። እዚህ ጋር እንደምታዩት በጉግል ጆይን ማድረግ ትችላላችሁ። እኔ አሁን በጉግል ጆይን አደርጋለሁ። እንደምታዩት ከጥቂት ደቂቃ በኋላ እንግዲህ ስታርት ሰርቬይ ብሎ አዲስ ሰርቬይ ያመጡልኛል። አቪለብል ሰርቬይ እስቲ ሞክረ ነው እናየዋለን። 62 ሳንቲም ነው ይሄ ሰርቬው የሚከፍለኝ ማለት ነው። እስቲ እንሞክረዋለን። ሰርቬውን ከጨረስኩኝ በኋላ እስቲ አሳያችኋለሁ። እንደምታዩት እንግዲህ በአማርኛ ነው ሰርቬውን እየጠየቁኝ ያሉት። እስቲ ቹዝ ላንጉጅ እያለኝ ነው። አማርኛን በለው እስቲ በአማርኛ እንቀጥል። የምትኖረው ኢትዮጵያ ውስጥ ነው? አዎ። የትኛው ክልል ውስጥ ነው የምትኖረው? አዲስ አበባ። እንደምታዩት በጣም ቀላል ጥያቄዎች ነው የሚጠይቀኝ። በየትኛው ከተማ ውስጥ ነው የምትኖረው ነው የሚለኝ። በየትኛው ከተማ ውስጥ ነው የምትኖረው? አዲስ አበባ። እባክዎን ዜግነቱን ዜጋ የሆኑበትን ሀገር ይንገሩን ይላል። ኢትዮጵያ ነው የምለው። እዚህ ጋር ኢትዮጵያ የምትላለች። ከዛ እንደምታዩት ሌላ ደግሞ የዳሰሳ ጥናት፣ የሃይማኖት፣ የዜግነት፣ የሴቶች፣ የትምህርት ቤት እና ሌሎች የህይወት አስፈላጊ ገጽታዎች ይሸፍናል። ሁሉም ምላሾች ሚስጥራዊ የተጠበቁ ናቸው። ነገር ግን መለሱ በዚህ ርዕስ ላይ ይላል። እሺ አሁን በለው ራሱን ይገልጻሉ ይላል። ቡዲስት፣ ይሁዲ፣ ሙስሊም፣ ክርስቲያን የሚለው ላይ ክሊክ እናደርጋለን። ከዛ ኔክስት እንለዋለን። ሰርቬውን እንግዲህ እንደምታዩት ሳልጨርሰው ነው ያለቀብኝ። በጣም ያሳዝናል። እውነቱን ለመናገር መጨረስ ፈልጌ ነበረ፣ ነገር ግን ጋይስ አሁን እንደምታዩት ፔይአውት ለማድረግ ስትፈልጉ እንግዲህ የምትገቡት እዚህ ጋር ነው። እንደምታዩት ፔይአውት የሚል አለ። እሱ ላይ ስትገቡ እንግዲህ ያላችሁን ባላንስ ከላይ ያስቀምጥላችኋል። እንዲሁም የሚከፈላችሁን በዛው በሀገራችሁ በመረጣችሁት ሀገር ማለት ነው። ይሄኛው ከርዕሱ ከላይም እንደምታዩት እንግዲህ አፍሪ ነው የሚለው የአፍሪካ ነው። ኦፍኮርስ ይሄኛው ፎከስ የሚያደርገው ይሄ ዌብሳይት እንግዲህ አፍሪካ ላይ እና አፍሪካ ላይ ብቻ ነው። ከአፍሪካ ውጭ ከሆናችሁ እንግዲህ ይህ ዌብሳይት አይሰራላችሁም ወይም ደግሞ ገንዘብ መስራት አትችሉም ማለት ነው። አፍሪካ ውስጥ ላላችሁ ጠቅላላ ይሰራል።
ሶ አሁን ኢትዮጵያ ላይ እንግዲህ እንደምታዩት የፔመንት ሜትድ $5 ስትደርሱ እንግዲህ ከነሱ ጋር እንትን ብላችሁ ይልኩላችኋል ማለት ነው ገንዘቡን። so we will send you the payment ourselves after you reach minimum of $5 ነው የሚላችሁ። so ይህ ማለት የፊክስድ የሆነ ፔመንት ሜትድ ለኢትዮጵያ የለም ኦፍ ኮርስ እዚህ ጋር እንደምታዩት። ነገር ግን ራሳቸው ገንዘቡን እኛ እንልክላችኋለን ነው የሚለው እዚህ ጋር እንደምታዩት። $5 ስትደርስ ኢትዮጵያ ላይ ብዬ ነበር የሞላሁት ሀገሬን። ሶ ሁለተኛ አካውንት ከፈትኩኝ ኔክስት። ከዛ ደቡብ አፍሪካ ብዬ ከፈትኩኝ። ሶ ደቡብ አፍሪካው ላይ ደግሞ የሚለኝ የባንክ አካውንት እናስገባ ምናምን እዚህ ጋር ፔመንት ሜቶዶቹ ማለት ነው እና ፔፓልንም ይቀበላል ሳውዝ አፍሪካ ብላችሁ ከሞላችሁ ማለት ነው። ግን ኢትዮጵያ ብላችሁ ከሞላችሁ ደግሞ ትክክለኛው ራሳቸው ገንዘቡን $5 ስትደርሱ አልተርናቲቭ ፔይአውት ሜቶድ በሚል ሜቶድ ይልክላችኋል ማለት ነው ገንዘባችሁን። በሞባይል ካርድ ሊሆን ይችላል በተለያዩ ብቻ እነሱ ጋር አውርታችሁ ሪኩዌስት አድርጋችሁ ፔመንት ሪኩዌስት አደርጋላችሁ እዚህ ጋር ይመጣላችኋል $5 ስትደርሱ። ከዛ በኋላ ነው ዊዝድሮ ማድረግ የምትችሉት ማለት ነው። ሶ ቅድም እንዳያችሁት እንግዲህ ሰርቬይ ወዲያው ይደርሳችኋል። ሶ እንደምታዩት ምንም አቬለብል ሰርቬይ የለም በአሁኑ ሰዓት ላይ። ሶ እንዳልኳችሁ በኢሜይል ላይ ነው ሞር የሚደርሳችሁ ሰርቬይ። ሶ በስልክ ስፔሻሊ የምትጠቀሙ ከሆነ ኖቲፊኬሽናችሁን ኦን አድርጋችሁ ጀስት ሰርቬይ ሲመጣላችሁ የዛ የአፍሪ ሳይት ሰርቬይ ሲመጣላችሁ ኖቲፊኬሽን እንዲበራላችሁ ማድረግ ትችላላችሁ። እና ልክ ሰርቬይ ሲገባላችሁ ኢሚዲየትሊ ኖቲፊኬሽን ሲደርሳችሁ ሰርቬውን ወዲያው አስገብታችሁ እንግዲህ መጨረስ ትችላላችሁ። ወይም ደግሞ ዌብሳይቱ ላይ እየገባችሁ ቼክ ማድረግ ትችላላችሁ። ነገር ግን ብዙ ጊዜ ሰርቬይ የሚልኩት በኢሜይል ስለሆነ ማለት ነው። ሶ ዌብሳይቱ ይሄን ይመስላል እንግዲህ እንዳልኳችሁ። ፔይአውቱ እንግዲህ እነሱ $5 አስቀምጠዋል ለኢትዮጵያ። ሶ $5 ልክ ስጨርሱ ሪኩዌስት ታደርጋላችሁ ፔመንት ሜትድ እንትን ብላችሁ ማለት ነው። ሶ ይሄን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። አፍሪ ሳይትን ዴፊኒትሊ ጆይን አድርጉላለሁ። ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ እንዲሁም ኮሜንት ማድረጋችሁን እንዳትረሱ። እንዳልኳችሁ ይህ ዌብሳይት ለአፍሪካና ለአፍሪካ ብቻ ነው የተሰራው። ሶ ከአፍሪካ ውጭ ከሆናችሁ ሳይን አፕ አታርጉ። አፍሪካ ውጭ ከሆናችሁ ሳይን አፕ ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ኔክስት እስከምንገናኝ ሰላም ሁኑ። ቻው ቻው።